ዛሬ እንደተለመደው እንግዲህ ተመልካቾቻችን አምስት ትላልቅ የእግር ኳስ ተጫዋቾችን የማጣጣፍ ስልቶች ላቀርብላችሁ ተዘጋጅቻለሁ። እስኪ እንከታተለው። አምስት ከፈለ አንድ ጭማሪ ደግሞ ቦነስ ሰጣችኋለሁ። በመጀመሪያ በብዛት ኔማር ሮናልዶ የሚሰሩት ነገር ነው። ኔማር እና ሮናልዶ በብዛት የሚሰሩት ይሄ ዚግዛግ ይባላል። ዚግዛግ መስማት ነው። ልክ ሲመጡባችሁ እዚህ ላይ እየመጡ እያለ ወደዚህ ትወስዱትና ወደዚህ ሲመልሱት ወደዚህ ሄዱ ይመስሉና ወደዚህ ይሄዳሉ ተከላካዮቹ። እናንተ በዛ ሰዓት ወደዚህ ሲመልሱት በቀላሉ ተከላካይ ማለት ትችላላችሁ ማለት ነው። በሁለተኛ ደረጃ ደግሞ በጣም ከባድ ሁኔታ ሊሆናችሁ ወይም ውጭ ለማምላት ወይ ውጭ ለመውጣት ከፈለጋችሁ እንደዚህ ከኋላ ያያችሁ ወደኋላ ስላችሁ እንደዚህ በእንደዚህ በሳር ጊዜ ሰውየው ወደዚህ ስትወስዱት ወደዚህ የምትመጡት ይመስለውን አብሩ ይዘጋ። የዛኔ እናንተ ዘያጋችሁ ወደዚህ ስትመጡ ደግሞ የውጭ ይሉታል ማለት ነው። በዛን ጊዜ ከኋላ ጓደኞቻችሁ ወይ በጣም ፈጣን መሆናችሁን አረጋግጣችሁ ያለበት ካላረጋገጣችሁ ግን በጣም መጥፎ ስጋት ውስጥ ሊገቡ ይችላላችሁ። በቀጣይ ደግሞ የማሳያችሁ ተሽከርክሬ ማለት ነው። ከፈለጋችሁ እንደዚህ ትሄዳላችሁ፣ ወደፊት ተጠታችሁ ወደኋላ እንደዚህ አርጋችሁ ይህንን ወደ ላይ እንደዚህ አርጋችሁ ታልፋላችሁ ማለት ነው። በዛ ጊዜ ግን ተከላከሉ ከእናንተ በነገሩት እንደማችል ማረጋገጥ አለባችሁ። ልቅድ ይህ ሶስተኛችን ነው። ቀጣዩ ማሳያችሁ ደግሞ ማቀበል ትፈልጉ በተከላካዮች መሀል እንትን ምትሉ ከሆነ ማቀበል ብትፈልጉ ወደዚህ ውስጣችሁ እንደዚህ ታሽከራከሩት። አሁን እዚህ ጋርና እዚህ ጋር ተከላካይ ቢኖሩት እንደዚህ ውስጣችሁ ዞ የምታደርጉበት ጊዜ የሁለት ውስጥ ጥቆ ማለፍ ይችላል ማለት ነው። ቀጣዩ ደግሞ ይህ ስራ በብዛት ይሰራ የነበረው በሮናልዶ ነበረ። ኳስ እዚህ ጋር በዚህ በኩል ካለበት ተከላካይ በዚህ በኩል ካለበት ተከላካዩ እንዳይወስደው ኳሱ እንዳይወስደው እንደዚህ ያደረገውና ሲያጓጓው ተከላካዩ በዚህኛው በኩል እናንተ ስትሮጡ ተከላክሉ ድንግ ደጋል። በቀጠለሞ አንዴ መጨረሻ የሚሰጣችሁ አንዴ መጨረሻ ቦነስ የሚሰጣችሁ በብዛት የሚሰራው በማህበረሰላ ነው። በጣም እየሮጠ ይመጣልና ወደዚህ መጡበት እሱ ተሻግሮ ይሄዳል ማለት ነው። በብዛት የሚሰራ ቀጣይ ደግሞ አንድ የሚሰጣችሁ ጭማሪ እንድትተማመዱት በትና የሚሰራ በፖሎ ዲባላ ነው የሚሰራው። እዚህ ጋር ልካውን ተጫዋቹ ሊቀማችሁ እንደዚህ በሚመጣበት ጊዜ እግሩ ሲሰረቃ ወደ ሶስታችሁ እንደዚህ ስታገቡ ለውጭ አሉትና እናንተ ደግሞ ኳሱን የገፋችሁ ተልፋላችሁ። እንግዲህ ተመልካቾቻችን እስካሁን ለዚህ ነገር ስለዳመጣችሁ ስለተከታተላችሁ አመሰግናለሁ። ቻው።